ኦኬ ፋይንድ ሌቭል ሰርፌስ ፋይንድ ሌቭል ሰርፌስ ሌቭል ሰርፌሶችን እንፈልግ። ሶስት ጥያቄዎችን እኔ ሴሌክት አድርጌያለሁ። እናንተ እንዲሰራላችሁ የምትፈልጉትን ጥያቄ ኮሜንት ቦክስ ላይ ልትልኩልኝ እንችላላችሁ። የመጀመሪያው ምንድን ነው? ኤፍ ኦፍ ኤክስ ዋይ ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 60 ነው እያየን ያለ ነው። ሁለት ቫሪያብል ካለ ኤክስ እና ዋይ፣ ኤፍ ኦፍ ኤክስ ዋይ ኤክስ እና ዋይ ናቸው ቫሪያብል አይደል? እንደዚህ አይነት ሌቭል ሰርፌስ ማለት ኤፍ ኦፍ ኤክስ ዋይን ኬ ብለን ብንሰይመው ኬ ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 16 ፕሮጀክሽን ነገር ነው። ፕሮጀክት ብናደርገው ወደ አንድ ሌቭል ሌቭል፣ ምክንያቱም ስሪዲ ነው ነገር እየው እና ስሪዲውን ሌቭል ቦታ ላይ ብናየው ምን አይነት ነገር ይመጣል ነው። ፕሮጀክሽን ነው ብዙውን ይሄ ነገር አንደርስታንድ የምናደርገው ኮምፒውተር ላይ እያየ ነው ነው እና ኢትስ ላይክ ኢትስ ፕሮጀክሽን ነገር ነው። ለምሳሌ እዚህ ጋር ብናየው ይሄን ነገር ፕሮጀክት ብናደርገው እዚኛው ሰርፌስ ላይ ፕሮጀክት ብናደርገው እቺ እንዲህ ልትሆን ቻለች፣ እቺ ፖይንት ልትሆን ቻለች፣ ይሄ ወደ ላይ መጥቶ ሊሆን ይችላል። የሆነ ፖይንቶች እናገኛለን ማለት ነው። አንድ ሰርፌስ ላይ ከላይ ጀምሮ ያለውን ኮንቱር የምንለው ለምሳሌ ኮንቱር የምንለው ነገር የሚያሳየው ይሄ መስመር አንድ አይነት አልቲቱድ ያላቸውን ያሳየናል። ሌላኛው ደግሞ ሁለተኛው መስመር አንድ አይነት አልቲቱድ ያላቸውን ያሳየናል። ኮንቱር ስናየው ማለት ሁሉንም ስሪዲ ነገርን መስራት ስለማይችል በቱዲ ነገር ላይ ፕሮጀክት ማለት ነው። ለምሳሌ ይሄ 5000 ኪሎ ሜትር 5000 ከፍታ ወደ ላይ ያለውን ቢያሳየን ይሄ 3000 ከፍታ ያለውን ሊያሳየን ይችላል። በ5000ና በ3000 መካከል 2000 ሜትር ከፍታ አለ። ያ 200 ሜትሩን ግን እዚህ ቱዲ ፕሌን ላይ ማሳየት ስለማይችል ፕሮጀክት እናደርገዋለን ማለት ሰው። እንደዚ አይነት ነገር ነው ያለው። ሌቭል ሰርፌስ የሚለውን ስም ያገኘው ከዛ ነው። ወደ አንድ ሌቭል ብናመጣው ሰው ኤፍ ኦፍ ኤክስ ዋይን ኬ ብንለው እዚህ ጋር ምን ይሆናል? ኬ ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 60 ይሆናል። 60 ወደዚህ ስናመጣው ምን ይሆናል? ኬ ፕላስ 60 ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ይሆናል ማለት ሰው። ይሄ ነገር ምንድን ነው? ወደ ሌቭል ሰርፌስ ይሄንን ከርቭ ፕሮጀክት ስናደርገው ሰርክል እናገኛለን። ኤክስ ስኩዌር ፕላስ ዋይ ስኩዌር ኢዝ ኢኳል ቱ ኬ ፕላስ 60 የሚለው ነገር ምንድን ነው? ሰርክል ሆኖ ሴንተሩ 00 የሆነ ሴንተሩ 00 የሆነ ራዲየሱ ደግሞ ራዲካል ኬ ፕላስ 60 የሆነ ራዲካል ኬ ፕላስ 60 የሆነ ሰርክል ነው የምናገኘው ማለት ነው። ሶ ሚኒመም አሁን ለምሳሌ ኬን ማይነስ 60 ሲሆን ኬ ማይነስ 16 ለሆነባቸው ፖይንት ነው የሚሆነው። ምክንያቱም ራዲየሱ ማይነስ 60 ፕላስ 60 ዜሮ ስለሚሆን ማለት ነው። ኬ ደግሞ ዜሮ የሆነባቸውን ፖይንቶች ብናይ ዜሮ ፕላስ 60 ራዲየሱ 4 ይሆናል ማለት ነው። ገብቷቸዋል? ይህን ነገር ኬን እዚህ ጋር ዜሮ አደረግ ነው ማለት ኬ ያልነው ኤፍ ኦፍ ኤክስ ዋይን ስለሆነ ዜሮ ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 60 ይሆናል ማለት ነው። ስለዚህ ይህን ነገር ዜሮ ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 60 ሳቲስፋይ የሚያደርጉ ፖይንቶች በሙሉ በሰርክል ኦፍ ራዲየስ 4 ይገለጻሉ ማለት ነው። ይህን ዜሮ ስናደርገው ዜሮ ፕላስ 60 4 ነው፣ ራዲየስ 4 ነው አደለ? ይህን ዜሮ ስታደርጉት ዜሮ ፕላስ 60 4 ነው፣ 60 ነው፣ ከራዲካል ሲወጣ 4 ነው። ስለዚህ ራዲየስ 4 የሚነካቸው ፖይንቶች ማለት ምንድን ናቸው? ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 60 ምን የሚያመጡ ዜሮ የሚያመጡ ናቸው ማለት ነው። ልክ እንደዛው ለምሳሌ እንበልና ኬን ደግሞ ማይነስ 60 ብናደርገው ማይነስ 60 ፕላስ 60 ዜሮ ነው፣ ራዲየሱ ዜሮ ነው ማለት ነው። ኤክስም ዜሮ ነው፣ ራዲየሱ ዜሮ ማለት ይሄ ነገር ማይነስ 16 አደረግ ነው ማለት ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 60 ኢዝ ኢኳል ቱ ማይነስ 60 ስንለው ኤክስ ስኩዌር ፕላስ ዋይ ስኩዌር ዜሮ ነው። ያም ፖይንት የሚሰጠን ኤክስ ዜሮ ዋይ ዜሮ ብቻ ነው ማለት። ልክ እንደዛው ኬን አምስት ብትናደርገው 5 ፕላስ 16 21 ነው፣ ራዲካል 21 ይሆናል ማለት ነው። ወይም ደግሞ በሚወጣው ቁጥር ብናደርገው ኬን 11 ብናደርገው ለምሳሌ 11 ሳይሆን የሚወጣው ቁጥር ራዲካል 9 16 አለ 25 እንደሆነልን ኬን 9 ብናደርገው 9 ፕላስ 16 25 ነው አደለ? ከራዲካል ሲወጣ 5 ነው ማለት ነው። 9 ፕላስ 16 25 ነው፣ ከራዲካል ሲወጣ 5 ነው። ስለዚህ 5 ራዲየስ ያለው ሰርክል ሴንተሩ 00 ላይ ሆኖ እችን በደንብ ይዋት ሴንተሩ 00 ላይ ሆኖ እንደዚህ ሰርክል ብናደርገው አም ሶሪ ለድሮይንጌ ወደዚህም 5 ወደዚህም 5 ወደዚህም 5 ወደዚህም 5 እነዚህ ፖይንቶች ኢንዲኬት የሚያደርጉት ምንድን ነው? ኤክስ ስኩዌር ፕላስ ዋይ ስኩዌር ማይነስ 60 ኢዝ ኢኳል ቱ 9 ኬን 9 አይደል ያደርግ ነው። ይሄን ሳቲስፋይ የሚያደርጉ የኤክስ እና የዋይ ኮኦርዲኔቶች ናቸው ማለት ነው። ስለዚህ ይሄ ነገር 3D ስለሆነ በየሌቭል ሰርፌሱ እናሳየዋለን ማለት ነው። ጋይስ ሀሳቡ ገብቷቸዋል ብዬ አስባለሁ። እችኛዋ አንዷ ሌቭል ሰርፌስ 4K ኢዝ ኢኳል ቱ 9 ነው፣ ራዲየስ 5 ይመጣል ማለት ነው። ራዲየስ 5 የሆነ ሰርክል ነው። ራዲየስ 5 የሚሆነው ኬን 9 ስንከት ነው። ኬ ደግሞ ማለት ኤፍ ኦፍ ኤክስ ዋይ ነው። ኦኬ፣ ወደ ሁለተኛው ጥያቄ ብንገባ አሁንም ኤፍ ኦፍ ኤክስ ዋይ ኢዝ ኢኳል ቱ ይሄን ኬ ብለን ማለት ነው። ኬ ኢዝ ኢኳል ቱ ምን ይሆናል ማለት ነው?
ላን ኦፍ ኤክስ ማይነስ ዋይ ፕላስ 4 ይሆናል። ሶ ይሄ ነገር ስንቀይረው ኢዘ ፓወር ኦፍ ኬዝ ኢኳል ቱ ኤክስ ማይነስ ዋይ ፕላስ 4 ይሆናል። ስለዚህ ኤክስ ማይነስ ዋይ ፕላስ 4 ኢዝ ኢኳል ቱ ኢዘ ፓወር ኦፍ ኬ ይሆናል። ሶ ይሄንን ሁሉን ወደዛ ስንወስዳቸው ዋይን ወደዛ አርገን ኢዘ ፓወር ኦፍ ኬን ወደዚህ ስናመጣው ዋይ ኢዝ ኢኳል ቱ ምን ይሆናል? ኤክስ ፕላስ 4 ማይነስ ኢዘ ፓወር ኦፍ ኬ ይሆናል። ይሄን ወደዚህ ይሄን ወደዛ ስናደርገው ማለት ነው። ይሄ ደግሞ እንደምታዩት ሊኒየር ነው። ስሎፑ አንድ የሆነ ዋይ ኢንተርሴፕቱ ደግሞ 4 ማይነስ ኢዘ ፓወር ኦፍ ኬ የሆነ ላይን ነው ማለት ነው። በላይን ነው ሪፕሬዘንት የሚደረገው። ስለዚህ የዚህ ነገር ሌቭል ሰርፌስ ስንሰራ ዋይ ኢዝ ኢኳል ቱ ኤክስ ፕላስ 4 ማይነስ ኢዘ ፓወር ኦፍ ኬ ይሆናል ማለት ነው። ልክ እንደዚሁ ለምሳሌ ኬ 0 ሲሆን ይሄ ነገር 1 ስለሚሆን ዋይ ኢዝ ኢኳል ቱ ኤክስ ፕላስ 4 ማይነስ 1 3 ይሆናል አይደል? ዋይ ኢዝ ኢኳል ቱ ኤክስ ፕላስ 3 በሚል ዋይ ኢዝ ኢኳል ቱ ኤክስ ፕላስ 3 ለምሳሌ እዚህ ጋር ብንሰራት ምን ይሆናል? እዚህ ጋር ብንሰራት ዋይ ኢዝ ኢኳል ቱ ኤክስ ፕላስ 3 ማለት ኤክስ ማይነስ 3 ላይ 0 ነው አይደል? ዋይ ኢዝ ኢኳል ቱ ኤክስ ፕላስ 3 ስለሆነ ኤክስ ማይነስ 3 ሲሆን ማይነስ 3 ፕላስ 3 0 ይሆናል። ኤክስን ደግሞ 0 ስታደርጉት ዋይ 3 ነው። ስለዚህ ይሄ ላይን የሚያልፍባቸው ፖይንቶች ዋይ ኢዝ ኢኳል ቱ ኤክስ ፕላስ 3 ማለት ኬ ስንት ሲሆን ነው? ኬ 0 ሲሆን ነው። ምክንያቱም ኬ 0 ሲሆን ኢዘ ፓወር ኦፍ 0 1 ነው። ኤክስ ፕላስ 4 ማይነስ 1 ኤክስ ፕላስ 3 ይሆናል። ይሄ ላይን የሚነካቸው ፖይንቶች በሙሉ ምንድናቸው ማለት ነው? እዚህ ጋር ላን ኤክስ ማይነስ ዋይ ፕላስ 4 ስንት የሚሆንባቸው ነው? 0 የሚሆንባቸው ነው። ኤፍ ኦፍ ኤክስ ዋይ አስታውሱ፣ እቺ ምንድነች? ኬ ነች ማለት ነው። ኬን ደግሞ 1 ስታደርጉት ሌላ ላይን አለ ማለት ነው። ስለዚህ እቺ አንድ ላይን ኬ ዜሮ የሚሆንባት ነው። ኬን ዋን ስናደርገው ደግሞ ሌላ ላይን እናገኛለን። ኬ ቱ ስናደርገው ሌላ ላይን። ይሄ አንድ ሌቭል ሰርፌስ ነው ማለት ነው። ኦኬ፣ ስለዚህ ጀነራሊ ዋይ ኢዝ ኢኳል ቱ ኤክስ ፕላስ 4 ማይነስ ኢዘ ፓወር ኦፍ ኬ ይሆናል ማለት ነው። የመጨረሻ ጥያቄ ለሌቭል ሰርፌስ የመረጥኩት ምንድን ነው? ኤፍ ኦፍ ኤክስ ዋይ ኢዝ ኢኳል ቱ 3 ኤክስ ስኩዌር ፕላስ 4 ዋይ ስኩዌር ነው። አሁንም ኤፍ ኦፍ ኤክስ ዋይን ኬ ብንለው ኬ ኢዝ ኢኳል ቱ ምን ይሆናል? 3 ኤክስ ስኩዌር ፕላስ 4 ዋይ ስኩዌር ይሆናል። አሁን ይሄ ደግሞ ኢሊፕስ ነው አይደለ? በፕላስ ስለተያዘ ይሄ ማለት ምን ማለት ነው? 1 ኢዝ ኢኳል ቱ ኤክስ ስኩዌር ኦቨር ኬ ኦቨር 3 ፕላስ ዋይ ስኩዌር ኦቨር ኬ ኦቨር 4 ማለት ነው። ራይት? 1 ኢዝ ኢኳል ቱ ኤክስ ስኩዌር ኦቨር ኬ ኦቨር 3 ፕላስ ዋይ ስኩዌር ኦቨር ኬ ኦቨር 4 ነው። ይሄ ደግሞ ኢሊፕስ ሆኖ ኬ ኦቨር 3 ከኬ ኦቨር 4 ስለሚበልጥ በኤክስ ሳይድ ላይ የሚለጠጥ ኢሊፕስ ነው። ስለዚህ ኢሊፕቲካል የሆነ ነገር እንደዚህ አይነት ነገር ማለት ነው አይደለ? በኢሊፕቲካል ይሄውን አንድ ሌቭል ሰርፌስ ነው። ለምሳሌ ኬን እንበልና 12 ብናደርገው ምን ይሆናል? ኬን 12 ብናደርገው x ስኩዌር ኦቨር 4 ፕላስ y ስኩዌር ኦቨር 3 የሚባል x ስኩዌር ኦቨር 4 x ስኩዌር ኦቨር 4 ወደዚህ 4 ያለው ወደዚህ ደግሞ 3 ያለው አይደል? እቺ የሜጀር አክሲሳችን መሃሏ ማለት ነች እቺ። እና ራዲካል ስለሚሆን 2 ኢንፋክት እቺ ነገር 2 ትሆናለች። እቺ ነገር ደግሞ ራዲካል 3 ትሆናለች። እቺ ነገር ደግሞ ራዲካል 3 አይደል? ኢሊፕስ ላይ ትዝ ካላችሁ ራዲካል ኦፍ ዲስ ማለት የሜጀር አክሲሳችን ሀፍ ነው። ራዲካል ኦፍ ዲስ ማለት ደግሞ የማይነር አክሲሳችን ሀፍ ነው። ሶ ይህን 12 ብናደርገው ለምሳሌ 12 ኦቨር 3 4 ነው። ራዲካል ስናደርገው 2 ይሆናል። ይህንም 12 ኦቨር 4 ብናደርገው 3 ነው። ራዲካል 3 ይሆናል። እነዚህ ፖይንቶች በሙሉ እነዚህ ፖይንቶች የሚነኳቸው ፖይንቶች 4 ኬዝ ኢኳል ቱ ስንት ነው? 12 ነው። ስለዚህ እነዚህ ፖይንቶች የሚነኳቸው ፖይንቶች የቱን ሳቲስፋይ የሚያደርጉ ናቸው? 3 ኤክስ ስኩዌር ፕላስ 4 ዋይ ስኩዌር ኢዝ ኢኳል ቱ 12 የሚለውን ምክንያቱም ኬ 12 ስላል ነው ማለት ነው። ኬን ደግሞ ሌላ ብናደርገው ሌላ ኢሊፕስ እናገኛለን ማለት ነው። ስለዚህ ሌቭል ሰርፌስ ማለት ብዙ ጊዜ ኮንቱር ምሳሌው ነው። እነዚህ ፖይንቶች አሁን የሚያሳዩት አንድ ሌቭል ናቸው የሚያሳዩት ኬዝ ኢኳል ቱ 12 የምንለውን ማለት ነው። ኬዝ ኢኳል ቱ 12 የምንለውን ፖይንቶች ማለት ነው። ወደ አንድ ቱዲ ወደ አንድ ሌቭል አመጣ ነው ማለት ነው። ምክንያቱም ኬዝ ኢኳል ቱ 24 ብናደርገው ደግሞ ሌላ ኢሊፕስ ነው። ሁሉንም አንድ ላይ መስራት ስለማይቻል በኬ ወይም በሌቭል ሰርፌስ በሌቭል ሰርፌስ እናወጣቸዋለን ማለት ነው። ስለዚህ ሌቭል ሰርፌስን በእንደዚህ አይነት መንገድ እናየዋለን ማለት ነው። ኔክስት ታይም ላይ ደግሞ ስለ ላግራንጅ መልቲፕላየር እናያለን። እናንተ እንዲሰራላችሁ የምትፈልጓቸውን ጥያቄዎች ታሳዩኛላችሁ ማለት ነው። እኔ እዚህ ጋር ጨረስኩኝ። ቴንክ ዩ ቬሪ ማች። አም ሶሪ አጌን ፎር ማይ ድሮዊንግስ። ቴንክ ዩ።